ሰላም ጤና ይስጥልኝ ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ሌላ ለልጆች የሚሆን ቁርስና ምሳ አሰራር ነው። እኔ ሰላም ይልቃል ባላለሁ እርሶ ዛሬ ሲመጡ የመጀመሪያው ከሆነ ሰብስክራይብ በማድረግ ቤተኛ ይሁኑ። በቅድሚያ ቁርስና አዘጋጃለን። ለዛም ጎድጓዳ ሳህናችን ውስጥ አንድ ኩባያ ከሩብ ፍርኖ ዱቄት፣ አንድ የሻይ ማንኪያ ቤኪንግ ፓውደር፣ ሩብ የሻይ ማንኪያ ጨው እናረግና እናቀላቅላለን። አሁን ደረቅ ግብአታችንን እናዘጋጅተናል ማለት ነው። በሌላ ጎድጓዳ ሳህን ላይ እርጥብ ግብአታችንን እናዘጋጃለን። ለዛም አንድ ኩባያ ወተት በማስቀጠል አንድ እንቁላል ሰብረን እንጨምራለን። አስቀጥለን ደግሞ ስኳር 3 የሾርባ ማንኪያ ስኳር ነው የተጠቀምኩት፣ አንድ የሻይ ማንኪያ ቫኒላ፣ 2 የሾርባ ማንኪያ የቀለጠ የገበታ ቅቤ፣ ዘይትም መሆን ይችላል። ከዛ በኋላ እርጥብ ግብአታችንና ደረቅ ግብአታችን እናዋህዳለን። እዚህ ጋር ስታቀላቀሉት ግን በጣም ለብዙ ሰዓት ማቀላቀል አይኖርባችሁም። ያልተቀላቀለ ዱቄት ነገር ብታዩም ራሱ ችግር የለውም፣ ምክንያቱም ብዙ ባቀላቀልነው ቁጥር አየሩን ከውስጡ ያጣና ቂጣ ይሆንብናል፣ ወይም ደግሞ ውስጡ ፍትፍት ያለ አይሆንም ማለት ነው። ከዛ እንደዛ አድርገን ካቀላቀልን በኋላ በማስቀጠል የምናደርገው በምንጋግርበት መጥበሻችን ወይም ደግሞ የፓንኬክ መስሪያ ላይ በምንፈልገው መጠንና ሳይዝ እንጋግራለን ማለት ነው። ይህንን ልዩ ዋፍል መስራ የምትፈልጉ ከሆነ ለዋፍልም የሚሆን አይነት ነው። እኔ በአጠቃላይ በዚህ መጠንና በዚህ ሳይዝ ስሰራ ብዙ ጊዜ የማገኘው ከ6 እስከ 7 የሚሆን ፓንኬክ አገኛለሁ። ግን እናንተ እንደምትሰሩት መጠንና ሳይዝ ስለሚለያይ ከዚህ በዛም ወይም ደግሞ ከዚህ ያነሰ ልታገኙ ትችላላችሁ ማለት ነው። ያንን ካደረግን በኋላ እንግዲህ በማስቀጠል ልጆቻችን በሚበሉበት ሳህን ላይ ለመብላት በሚመቻቸው መጠን ቆራርጠን እናስተካክልና ከላዩ ላይ እንግዲህ የምትፈልጉትን አይነት ማባያ ማፍሰስ ትችላላችሁ። እኔ ግን ትንሽዬ ማር ከላዩ ላይ አፈስለታለሁ ማለት ነው። ቤሪን ካደረጉ በኋላ እንግዲህ አቀርብለትና ይመገባል ማለት ነው። ቁርስ በዚህ መልኩ ተዘጋጅቷል። ምሳ ማዘጋጀት እንጀምራለን። ለዛም እኔ የተጠቀምኩት አንድ ራስ አበባ ጎመን ወይም ብሮኮሊ ነው። እሱን ደግሞ እንቀቅላለን። ለዛም ደግሞ አንድ የሻይ ማንኪያ ጨው እናረግና ድስታችን ውስጥ ብሮኮሊያችንን እንዲያርገን እንቀቅላለን። ቆራርጣችሁ መቀቀል ትችላላችሁ ወይም ስቲም ማድረግም ትችላላችሁ። ለእኔ ግን ለመቆራረጥ ይሄ ስለተመቸኝ በዚህ መልኩ ተቀቅለዋለሁ ማለት ነው። እሱ በመቀቀል ላይ እንዳለ ፓስታችንን እንቀቅላለን ማለት ነው። እኔ የተጠቀምኩት ዛሬ ፓስታ ነው። እናንተ ከፈለጋችሁ መኮሮኒን፣ ሩዝም መጠቀም ትችላላችሁ። ከዛ ፓስታችንን እንቀቅላለን። ቀቅለን እንግዲህ እንደዚህ ሆኖ ደርሷል። እሱም ብቻ ሳይሆን የቀቀልነውን ብሮኮሊ ደርሷል ማለት ነው። ፓስታችንን አንጠፍጥፈን ወደ ጎን በማድረግ በመጀመሪያ ብሮኮሊያችንን እንቆራርጥና ብትፈልጉ በቢላዋ መቆራረጥ ትችላላችሁ፣ ካልሆነም ደግሞ እንደዚህ በፉድ ፕሮሰሰር መፍጨት ነው። ላም አድርገን እንፈጨዋለን። ከዛ እሱን ወደ ጎን በማድረግ ደግሞ በማስቀጠል የምናደርገው መጥበሻችን ላይ አንድ የሾርባ ማንኪያ የገበታ ቅቤ እናደርጋለን። በማስቀጠል ደግሞ አንድ የሾርባ ማንኪያ ፍርኖ ዱቄት እናደርግበትና በደንብ አድርገን እያማሰልን ፍርኖ ዱቄታችንን እናበስለዋለን ማለት ነው።
በማስቀጠል ደግሞ አንድ ኩባያ ወተት እንጨምርበትና እንዳይጓጉልብን በደንብ አድርገን እናማስላለን። ያንን ካደረግን በኋላ እርጥቡን ነጭ ሽንኩርት ካላችሁ ስመጠቀም ትችላላችሁ። እኔ ግን ደረቁ ስላለኝ አንድ ግማሽ የሻይ ማንኪያ ጨምርበታለሁ። ሩብ የሻይ ማንኪያ ቆንዶ በርበሬ፣ ሩብ የሻይ ማንኪያ ጨው እንጨምርና እናዋህዳለን። ካዋህድን በኋላ በማስቀጠል ደግሞ የፈጨነውን አበባ ጎመን እንጨምርና እሱንም እንግዲህ እንደመጀመሪያው ሁሉ እናማስልና እናዋህዳለን። በደንብ አድርገን ካማሰልን በኋላ በማስቀጠል የምናደርገው ለተወሰነ ደቂቃ እሳታችንን ቀንሰን እናንተ ፈትከውና ማንኛውም ቤታችሁ ውስጥ ያለ ቺዝ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ቺዙን ማለመጠቀም ትችላላችሁ። እሱን ካደረግን በኋላ የቀቀልነው ፓስታ ጨምረን ፓስታችንንና ሶሳችንን እንግዲህ በደንብ አድርገን ቀላቅለን እናዋህድና እሳታችንን ቀንሰን ለአንድ ደቂቃ ፈርነነው እናስቀምጣለን። ከዛ በኋላ እንግዲህ ከቀዘቀዘልን በኋላ ለልጆቻችን በሚበሉበት ሳህን እንደዚህ አድርገን ማቅረብ ነው። ለዛሬ አዘጋጀውላችሁ ቪዲዮ ይህን ይመስላል። ይሄን ቪዲዮ ከወደዳችሁ ላይክ፣ ሼር፣ ሐሳብ አስተያየት ካላችሁ ኮሜንት ማድረግ አትርሱ። በቀጣይ ሳምንት በሌላ ሐሳብ በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ቻው።